አሰላሙዐለይኩም ወራሕመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ሰላማችሁ ብዝት ይበልልኝ። ሀባይቢ ዛሬ እንግዲህ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ደግሞ እህታችን ፎዚያ ከዚህ በፊት አይመኒታን ወድጄዋለሁና ለአይመኒታን የበረኪና ጠጣለሁ ጠጭ ካለኝ የምትለው የነበረው ዛሬ ከአይመኒታ ወደ ጃፈር ጉዳዩ ተቀይሯል ማለት ነው። እና እስኪ እሷ እህታችን በዚህ ጉዳይ ላይ ምን ትላለች፣ ጃፈርስ ምን ይላል በዚህ ጉዳይ ላይ የሚለውን አብረን እናያለን። የትም አትሄዱ፣ ከእኛ ጋር ቆዩ። ከኢንትሮ በኋላ ወደ ቀጥታ ወደ ቪዲዮ እንሸጋገራለን ማለት ነው። እንግዲህ እንደተለመደው ሰብስክራይብ አትርሱ። አዲስ የሆናችሁ ደግሞ ደውላን ተጫኑ። ስለ ጃፌ የሚመለከታችኋል፣ ስለ አይመኒታም ይመለከታችኋል። ቆይ እስቲ ማንን ልታመጡ ልንፈልጋችሁ ነው እንደዚህ የምትሆኑት? አልገባኝም። ወላሂ ምሬ ነው ምላችሁ። ምን አገባችሁ ጃፈርን ባፈቅረው እንዴ? በቃችሁ፣ ተፋቱኝ እንዴ። ላፍቅርበት ምን ይመለከታችኋል? እናንተም ካማራችሁ አፍቅሩ። በቃ አይመኒታን ባለትዳር ነው ተይው አላችሁኝ፣ ተውኩላችሁ። አይመኒታ ባለትዳር ነው ተይው ብላችሁ በዚህ በዛ ስትሰድቡኝ ተውኩኝ። አሁን ደግሞ ጃፈር የሀገሬ ልጅ ነው፣ ጃፈርን አምጡልኝ በእናታችሁ፣ ጃፍዬን አምጡልኝ። በቃ አሁን ጃፈር ባለትዳር አይደለም፣ የሀገሬ ልጅ ነው። ጃፈርን ካላመጣችሁ እኔ ራሴን አጠፋለሁ። ጃፈርን አምጡልኝ። ጃፈርን አጥቼ መኖር አልችልም። እሺ እንግዲህ ፎዚያን ሰምታችኋል፣ መልእክቷን አስተላልፋለች። እሺ አቶ ጃፈርስ እርሶስ ምን ይላሉ በዚህ ጉዳይ ላይ ምን አይነት አስተያየት አሉት የሚለውን እስኪ ወንድማችን ጃፈርን እንስማው ደግሞ። እስኪ አንተስ ምን ትላለህ? ሰው አቅም እንደ ሰው ፍቅር የሚይዝበት የድሮ ዘመን ምን በልተሽ ነው? ምን አይነት ምግብ በልተሽ ነው ፍቅር የያዘሽ? እስቲ ንገርን። እስቲ እንግዲህ እህታችን ፎዚያም መልእክት አላት መሰለኝና መልእክት አላት መልእክት በተለይ ለአንዳንድ ተመልካቾች ያስተላለፈችው መልእክት ነው። እናንተ መልእክቷን በጥሞና ስሟት። ወራሕመቱላሂ ወበረካቱህ። ውድ የሀገሬ ልጆች ከልብ ወዳችኋለሁ፣ ከልብ አመሰግናችኋለሁ፣ አከብራችኋለሁ። በጣም ብዙ ልጆች ስለ እኔ የምትከራከሩ ልጆች አላችሁ፣ እንዲሁም ደረጃችን የማይመጥን ቦታ ላይ ነው ያለሽው ፎዚያ፣ አበናትሽ የሄድሽ ያለሽው ነገር ላይ ተመለሽ ያላችሁኝ ልጆች ከልብ አመሰግናችኋለሁ፣ ከልብ አከብራችኋለሁ። በእርግጥ ልክ ናችሁ። እኔ እዚህ ነገር ላይ መቀጠል ፈልጌ አይደለም፣ ወላሂ የምሬን ነው የምላችሁ። እንደዚህ አይነት ነገር ላይ መቀጠል ፈልጌ አይደለም፣ ግን የሆነ የሰው ኮሜንት እና በቃ ዩቱበሮች ምናምን እያስኬዱኝ ያሉበት መንገድ በጣም ስላናደደኝ እና በቃ ይቅርታ ብዬ ሳቆም ከስር የሚጻፉ ኮሜንቶች እና አስተያየታችሁ በጣም ስለሚያናደኝ ማለት ነው፣ የእናንተ ሳይሆን አሉ አንዳንዶቹ ገብታችሁ ካያችሁ ማለት ነው። ለዛም ነው በዚህ ነገር ላይ የምቀጥልበትም በንዴት ነው እንደዚህ አይነት ነገር የማደርገው። ከቻልኩኝ ከዛ መንገድ ላይ ለመመለስ ራሴን ለመቆጠብ እሞክራለሁ። በእናታችሁ ይቅርታ አድርጉልኝ፣ አፉ በሉኝ። ለመከራችሁ ልጆች ማለት ነው ከቻልኩ ለመመለስ እሞክራለሁ፣ ስሜቴን ለመቆጣጠር እሞክራለሁ። ከልብ አመሰግናችኋለሁ ማለት ነው። እና የሀይመኒታ ነገር ሁል ጊዜ ደግሜ ሁል ጊዜ አንድ አይነት ነገር ማውራት አልፈልግም። የሀይመኒታ ነገር ጨርሻለሁ። ደግማችሁ አትጠይቁኝ ስለ ሀይመኒታ ማለት ነው። ስለ ሀይመኒታ አትጠይቁኝ ከአሁን በኋላ። እኔ እሱ ባለትዳር ነው፣ የልጆች አባት ነው። ሳላቅ ሊሆን ይችላል ይሄን ነገር ያደረግኩኝ። ገብቷችኋል? የሰውንም ስሜት መረዳት አለባችሁ። እች ልጅ ፈልጋ ነው ወይ እዚህ ነገር ላይ የምትገባው? እንዴት ነው እንደዚህ አይነት ነገር የምታደርገው የሚለውን ነገር መጀመሪያ ማጣራት አለባችሁ። መጀመሪያ ይሄ ሰው አውቋል ወይ አላወቀም እዚህ መንገድ ላይ ሲሄድ የሚለውን ነገር ማወቅ አለባችሁ፣ ሰውን ከዛ መንገድ ላይ ለመመለስ ማለት ነው እንጂ አይመኒታ ከዚህ በፊት እባክህን አፉ በለኝ አጥፍቻለሁ ብዬ ቪዲዮ ስሰራ ምንም አይነት መልስ አይሰጠኝም። ግን ከአይመኒታ ፍቅር ይዞኛል ብዬ ወጥቼ ሳወራ ደቂቃ አይቆይም ዩቱብ ላይ ሲለቀው ማለት ነው። ወላሂ ምሬ ነው ምላችሁ። ይሄ ነገሩም አንድ ያናድደኛል፣ ሁለት ደግሞ የሰዎች ኮሜንት አለ። በእርግጥ ማለት ነው ይሄ ነገር በጣም ስለሚያናድደኝ ነው የቀጠልኩበትኝ በአይመኒታ እና የእሱን አሳጥር ያለው ጨርሻለሁ።
ስለ ጃፈር ደግሞ በቃ ጃፈር ከዚህ በፊትም ወደው ነበር። የምሬን ነው ጃፈርን ከዚህ በፊትም ወደው ነበር። ከሴት ጋር ያለ ቪዲዮ ምናምን እንትልኩብኝ ብዙ ልጆች አላችሁ። ከሴት ጋር ያለ ብዙ ቪዲዮ ልካችሁልኛል ከስር በኩል ማለት ነው ስለ ጃፈር እንደዚህ ብላችሁ ማለት ነው። ግን እኔ ማለት ሰው አንድን ሰው ሲወደው ፈልጎ አይደለም ሰው ወዶ አይደለም እዚህ ነገር ውስጥ የምገባው። የሰውን ስሜት መረዳት ማወቅ አለባችሁ ብያችኋለሁ። የጃፈር ደግሞ ከዚህ በፊት ለኔ ጓደኛ ያልኩኝ ያረብ ይቅርበለኝ አወደው ነበርና ከዛም በኋላ በዛ እንትን አልኩኝ ማለት ነው ጀመርኩኝ ማለት ነው እንጂ ሌላ ነገር የለም። ወደው ነበር ከዛን በመሃል ጃፈር ብዬ ነበር ከዛን አይመኒታ ብዬ ነበር ከዛ ወደ ጃፈር መጣው ማለት ነው። እና ጃፈርን ወደዋለሁ ምንም ቦን ወደዋለሁ ሞድድ ደሞ ሚከለክል ነገር የለም እንዳትወጁም ያደርጋችሁ ነገር የለም ገብቷችኋል አይደለ ሞድድ መፍታችሁ ነው ማንንም ሰው ማለት ነው። እና ወደድኩኝ ማለት ደሞ የሰውን ክብር ምነካበት የሰውን መስመር አላለፍኩኝ መስመር ያለፈ ብዙ ነገራቶች አሉ ብዙ ልጆች አሉ ከስር በኩል የሚሰሩት ስራ በጣም ብዙ ነገር አለ። እኔ ዛሬ መታችሁ የምትሰሩኝና የምታንቋሽሹኝ እራሳችሁ ስራችሁ መጥፎ ከስር የተደበቀ ስራችሁ ሊኖር ይችላል ገብቷችኋል አይደለ? ግን እኔ ከውስጥም ከውጭም ምንም አይነት የሰራሁትኝ ስራ የለብኝም። መጣው ወደዋለሁ አልኳችሁ ወደዋለሁ ከማለት ውጪ ሌላ መጥፎ ነገር አልወጣኝም ከአፌ። እና ይሄ ነገር አያሰድብም። የሰው ልጅ ጥሩ ነገርም ሲያደርግ ከስር የምትጽፉት ኮሜንት ሰውን የሚያናድድ ነው። የሆነ ነገር ሲያደርግ እንደዚህ ነው። የሆነ ሰው ሞራል የሚነካ ነገር እባካችሁ አታድርጉ እንደዚህ አይነት ነገር ማለት ነው። ሰው ከተሳሳተ ከተሳሳተበት መንገድ ላይ ለመመለስ ሞክሩ ያንን ሰው ማለት ነው ገብቷችኋል። ስለዚህ እባካችሁ እህቶቼ ወንድሞቼ እኔ መጥፎ ኮሜንት የትኛውንም መጥፎ ኮሜንት ብትጽፉብኝም አልናደድባችሁ። ምክንያቱም ሊመስላችሁ ይችላል አንድ ሰው ከስር መጥፎ ኮሜንት ከጻፈ ያንን ሰው አይታችሁ መታችሁ ለኔ ልትጽፉልኝ ትችላላችሁ እሷ እንደዚህ አለች እኔም ልበል በማለት ሊሆን ይችላል። ሶ እኔ ግን በቃ እኔ ማለት እኔ መጥፎ ባህሪ የለብኝም። ሰው ጠላኝ ብዬ ሰውን አልጠላም። ደስ የሚል ባህሪ አላህ ሰጥቶኛል አልሐምዱሊላህ። አላህ እንዲያስተካክለኝና በመንገዴ ላይ እንዲመልሰኝ ዱአ ያረጋለሁ። እና ሰዎች እኔ ሰውን እናትነት አልነካውም። እኔን አታስለቅ ሱ ይሰድባችሁ ማለት ነው። ለራሳችሁ እናትና አባት ካላችሁ ስነ ስርዓት ይኑራችሁ። እኔን አትንኩኝ አትስደቡኝ ማለት ነው። እኔ ነኳችሁ ነገር የለም። ቤተሰቦቻችሁን አልነካውም። የሰውን እናት አልነካውም። እኔን አትንኩኝ። እንግዲህ ፎዚያን ሰምታችኋታል የተናገረችው ነገር እውነት ነው። አንዳንድ ሰዎች ስለ አንድ ሰው ማንን ሳናቅ ቶሎ ብለን እንፈርዳለን። ቶሎ ብለን ኮሜንት ጽፈን አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ ነሽ፣ የሰው እናት እንሰድባለን። እባካችሁን እባካችሁን ያጀማ ዝም ብለን ከመሬት ተነስተን ሰውን አንስደብ። ያን ሰው ለመምከር እንሞክር። በጥሩ አኸላቅ እህቴ ሆይ እንደዚህ አታርጊ፣ ትክክል አይደለሽም፣ መጥፎ መንገድ ላይ ነው ያለው ብለሽ ምከረት ወይ ምከረት። ስለዚህ እናት አትስደቡ። እናት በጣም ትልቅ ቦታን ማንም እናት ውስጥ ሰደብበት አይጎዳም። ልጅቷን እንዲህ ያለችው አትስደቧት። እኔ መጀመሪያ ልክ የመጀመሪያ ቪዲዮ ላይ ስትናገር እያወራች ከኋላዋ ባክግራውንዱ ቁርአን ነው። ይች ልጅ ቁርአን ትሰማለች ማለት ነው። የአላህን ቃል እየሰማች ነበር። እና ስለዚህ በአንድ በኩል ጥሩ ጎን አላት፣ እኔ እንዳየሁት ከሆነ ማለት ነው። ቁርአን እየሰማች ነው የተናገረችው የመጀመሪያ ቪዲዮ። ወደኋላ ተመልሳችሁ መስማት ትችላላችሁ። እና አንዳንዴ ቶሎ ብለን ኮሜንት ጽፈን አንሳደብ፣ ክፉ ነገር አንነገር። እህቴ ወይ ካለሽበት መንገድ ተመለሺ፣ አላህን ፍሪ ብላችሁ መከሯት እንጂ መጥፎ ስድብ መሰደብ ጥሩ አይደለም። አልሙሂም እኔ ፎዚያን እንሻአላህ ቅዳሜ የሳምንቱ እንግዳ አርግቼ ላቀርባት ሞክራለሁ በአላህ ፈቃድ። እና እመክራታለሁ እንደ እህቴ፣ እህቴ ወይ ይሄ ነገር ትክክል አይደለም፣ ትክክለኛው መንገድን ያዥ ብዬ እንደ ወንድምነት እመክራታለሁ በተቻለ ይመጣል። እንሻአላህ በአላህ ፈቃድ እሷን ለማግኘት እሞክራለሁ። አግኝቻት
ቀዳሜ ለታ ደግሞ የሳምንቱን ጉዳውና እኔ ነገር ተቀርባለች። ቀዳሜ ግን ስትቀርብ ያ ያለውን ሁኔታ እቺ ልጅ ምንድነው እንደዚህ የምታረገው? ለምንድነውስ እንደዚህ ያረገችው? ከዚህ በፊት አይመኒታ ለምን ወደዋለች? አሁንስ ለምን ጃፈርን ተወደዋለች? ቢለውን ሐቂቃውን በግልጽ እንጠይቃታለን ማለት ነው። በአላህ ፍቃድ በአላህ ፍቃድ አላህ የዛ ሰው ይበለን። ስለዚህ እናንተስ ምን አይነት ጥያቄ ትጠየቅ? ኢንሻአላህ አግንጫት ፍቃደኛ ከሆነች ከቀረበች ምንድነው ጥያቄ የምትፈልጉት በኮሜንት አስቀምጡልኝ። ያ ትቅረብ ወይ አትቅረብ ሚለውን እሱን ሐሳባችሁን አስተያየታችሁን አስቀምጡልኝ። በተረፈ እባካችሁን ሰውን አንሳደብ፣ ሰውን ለመምከር ሞክር። እኛ ጥሩ አኽላቅ ያለን ነቢይ ያለን ያ ሰለላሁ ዐለይሂ ወሰለም ነቢያችን መሐመድ በጥሩ አኽዋል አኽላቅ ነው ያስተማሩን ሰው እንድንመክር እንጂ በስድብ አንቺ እኮ እናትሽ እንደዚህ አንተ እኮ አባት እንደዚህ ታውል አይደለም። እና አላህ ለሁላችንም ሂዳያ ይስጣት፣ ለእሷም አላህ ሂዳያ ይስጣት። ዱዓ አድርጉላት፣ ምክሯት፣ አትስደባት። አሁንም ቢሆን ኢንሻአላህ ቅዳሜ እሷን ይዘን ለመቅረብ እንሞክራለን። ጥያቄ ካላችሁ በስነ ስርዓት አደብ ባለው ጥያቄ ጠይቁ፣ ስነ ስርዓት ባለው በስድብ አይደለም። እና አላህ የዛ ሰው ይበለን። እስካሁን ድረስ ከኔ ጋር ስለቆያችሁ ከልብ ነው አመሰግናችሁ። በተረፈ ላይክ፣ ሼር፣ ኮሜንት አትርሱ። ሀሳባችሁን አስተያየታችሁን አስቀምጡልን። ማሻሻል ያለብን ነገር ካለ የእናንተን ሀሳብና አስተያየት እንቀበላለን። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራሕመቱላሂ ወበረካቱሁ።